ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንደናችሁ? የዕለቱን የተመረጡ ዜናዎች በቀልድ ያዋዛን ቆይታ እናደርግ ይሆናል። አብራችሁን ቆዩ። የሱዳን የተኩስ አቁም ድርድር በጅዳ ዳግም መጀመሩን የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። በዩናይትድ ስቴትስ፣ ሳውዲ አረቢያ እና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት አስተባባሪነት በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል የተኩስ አቁም ንግግር በጅዳ እየተካሄደ ነው። እስቲ ደግሞ እንደዚህ ስምምነት በመፍጠር የፈረንጅ ሀገር መንግስታትን እንብለጣቸው እና ምሳሌ እንሆናቸው። አፍሪካን አንዴ በጦርነት መታወቃችን ለሰላም ድርድር ለመታወቅ በር ይከፍትልናል። ስለዚህ እንጠቀምበት። አንዴ መሳሪያውን ሲይዙ መሳሪያው ይቀልባቸዋል መሰለኝ። ተክስኮ ሲባል ያው ልብስ አይደለም የሚተኮሰው መሳሪያኮ ነው። ምንም የማያውቅ ንጹሃን ዜጎችን ነው የሚገሉት። ስለዚህ ተኩስ አቁም ስምምነት ሲባል ተኩስ ማቆም ነው ያለባችሁ። አጼ ኃይለ ሥላሴን የሚዘክር ዝግጅት ዩናይትድ ኪንግደም ውስጥ ተካሄደ። የጥቁሮች ታሪክ በሚከበርበት የብላክ ሂስትሪ መንዝ መታሰቢያ በዓል የኢትዮጵያ የቀድሞ ንጉስ አጼ ኃይለ ሥላሴን ከእንግሊዝ ከተማ ባስ ጋር በማያያዝ የሚዘክርበት ስነ ስርዓት ተካሂዷል። ነጮች እንግዲህ የኛን ነገር ከኛ በላይ ዋጋ ሲሰጡት ይሄ የመጀመሪያ አይደለም። እኛም ደግሞ የራሳችንን ነገር ስንንቅ የመጀመሪያችን አይደለም። አንዳንዴ እኮ እንደዚህ ታሪካችንን እናንተ ባታወድሱልን እኛ ምን እንደምናደርግ አላውቅም። እንግሊዝ ግን አቤት ማሳጣት ለእንደዚህ አይነት ነገር። አሁን እንደው እኛም ካልሆንን ቢያንስ ጃማይካ አትቀርብም ነበር? ሞስኮ የሐማስን የሉካን ቡድን በመጋበዟ የተቆጣችው እስራኤል ተቃውሞዋን ለመግለጽ የሩሲያን አምባሳደር አንቶሊ ቪክቶሮቭን ጠርታለች። ሩሲያ በአንጻሩ የሐማስ ግብዣ በእስራኤልና ፍልስጤም ግጭት ውስጥ ያሉትን ሁሉንም አካላት የማነጋገር ጥረት አካል ብለዋለች። እናንተም ጦርነት የማቆም ሞራል ቢኖራችሁ ኖሮ ሩሲያ እናንተንም ትጠራችሁ ነበር። ኦ ለልብዬ ለካ ሩሲያም ጦርነት ላይ ነች። ሉካቹ ግን ለመነጋገር ሳይሆን ለመሸሽ ሄዱ ነው የሚመስሉት። ደሞ ለሰላም እራት መገባበዝ ድረስ መሄድ እኮ አያሳምንም። የጎግል እናት አልፋቤት ኩባንያ 166 ቢሊዮን ዶላር መክሰሩ ተገለጸ። ኩባንያው ኪሳራው የገጠመው ትርፉን ይፋ ባደረገ በትንሽ ሰዓታት ውስጥ ነው። ከዚህ ዜና ምንድን ነው የምንማረው? አንድ ነገር ነው። አገኘው ለማለት አትቸኩሉ። የሷይ መሆን አለበት። የአበሻ ባለሀብት እኮ ሀብቱን የሚደብቀው ወዶ አይደለም። እንደዚህ ላለመሆን እኮ ነው። ወይንም ደግሞ ጠላትን ለማወቅ በመጀመሪያ ተደስቶ ከዛ ማዘን ብሎም ይሆናል። የጎግል እናት ሆኖ ግን እንደዚህ መሆናቸው ያው ጎግል ምን ያህል ለራሱ እንደማያውቅ ያሳያል። እና ለኛ ሲሆንናል እነን ያህል ብር ከስሮ ግን እንደው ከሰርኩ ብቻ ነው የሚለው። ሌላም ቃል እኮ ካለ ይገባዋል። ሩሲያ የአውሮፓ ህብረትን አስጠነቀቀች። ህብረቱ የታገዱ የሩሲያንን ሀብት ለዩክሬን መልሶ ግንባታ አውላለው በማለቱ ነው ሩሲያ ያስጠነቀቀችው። የአውሮፓ ህብረት ውሳኔ ሩሲያ ሀብቶቿን ለማስመለስ ያላት ብቸኛ አማራጭ ዩክሬንም መጠቅለል ብቻ እንዲሆን ያደርጋታል። ለጎረቤት ሲደረግ ለአንተ እንደተደረገልህ ያህል ደስ ይበልህ የሚለው ነገር በመንግስታትም ደረጃ ይሰራል ማለት ነው? ኧረ ይሰራል። ለግንባታ ይዋል ቢባል እንኳን ያው እንደዚህ ድምጥማጧ ለጠፋባት ሀገር ደህና አንድ ህንፃ እንኳን መልሶ መስራት ይጠራጠራለሁ። የአውሮፓ ህብረት ለዩክሬን አሁንም አጉል አሳቢነቱን እያሳየ ዩክሬንን ከምድር ሊያጠፋት ነው መሰለኝ እቅዱ። ራሻ ደግሞ አሁን ለዚህ እኮ ነው ሌላ ሀገር ልትወርም ትችላለች። በዋሽንግተን የባህር ዳርቻ ላይ ለሁለት ሳምንታት ያህል በባህር ላይ የጠፋ ሰው በህይወት ተገኘ። ለሁለት ሳምንታት ያህል በባህር ላይ ከጠፉት ሁለት ሰዎች መካከል አንዱ ከካናዳ የአሳ ማጥመጃ ጀልባ በህይወት መገኘቱን የዩኤስ የባህር ጠረፍ ጠባቂ ቃል አቀባይ ፒቲ ኦፊሰር ስቲቭ ስትሮማየር ተናግረዋል። የድመትና የሰው ነፍስ ይዞ ነበር ማለት እኮ ነው። ተስፋ ማጣት በሰው ተከባችሁና መሬት ላይ ሆናችሁ ራሱ ህይወታችሁን እንድታጡ ያደርጋችኋል። ነገር ግን ይሄ ሰውዬ ብቻውን ባህር ላይ ሆኖ ተስፋ አልቆረጠም። ይሄ ትምህርት መሆን የሚችል ሰው ነው። እና የዚህ ሰውዬ ታሪክ 2024 ላይ ቆንጆ ፊልም ሆኖ ልናየው እንችላለና።
በአሜሪካ በጅምላ ተኩስ 18 ሰዎችን ገድሏል በሚል የተጠረጠረው ግለሰብ ሞቶ ተገኘ። አርባ መሻሽ ላይ ሞቶ መገኘቱን ባለስልጣናቱ ካወጁ በኋላ ለሁለት ቀናት ፍርሃት ውስጥና ሀዘን ላይ የነበሩት የሜን ማህበረሰብ እፎይታ ተሰምቷቸዋል። ታዲያ አሜሪካ የመሳሪያን ጎጅነት ቤት ለቤት ብናስተምራት ምን ይመስላችኋል? ይህን እኮ አፍሪካ ውስጥ ቢሆን የሽብር ጥቃት ብላ አሜሪካ ወታደሯን ታስገባ ነበረ። አሁን አሜሪካ ውስጥ የሚያጋጥምህ ዝርፊያ የነፍስ ዝርፊያ ነው። አስክሬኑ ሊዝባን ከተማ አቅራቢያ በሚገኘው ጫካ ውስጥ መገኘቱ የተገለጸው ሮበርት ካርድ ህይወቱ ያለፈው በራሱ ላይ በተኮሰው ጥይት ሳይሆን እንዳልቀረ የህግ አስከባሪዎች ተናግረዋል። ያው እንግዲህ ፖሊሶቹ ልቅደማቸው ብሎ ነው የሚሆነው። እነሱ እንደሆነ ገና ሳይመጡ እየጮሁ ሲመጡ የወሰነው ውሳኔ ነው። ዳሽን ባንክ ባለፈው በጀት ዓመት ብር 18 ቢሊዮን ገቢ አስመዘገበ። የባንኩ ባለአክሲዮኖች 30ኛ መደበኛ ጉባኤ በስካይላይት ሆቴል የተካሄደ ሲሆን ያለፈው ዓመት የባንኩ የስራ አፈጻጸም፣ የዚህ በጀት ዓመት እቅድና ሌሎችም ተያያዥ ጉዳዮች ውይይት ተደርጎባቸዋል። በሰዓት 1 ሚሊዮን እየሆንን እየተደራጀን ባንክ ብከፍት ግን አዋጭ ይመስለኛል። ዳሽን ባንክ እንኳን ደስ አላችሁ። ያው እንግዲህ ስንት አቅዳችሁ እንደነበር ባናውቅም አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ እናደርጋለን። በአዲስ አበባ ከተማ የሩብ ዓመት የስራ ክንውን ከአምናው ተመሳሳይ ወቅት ጋር ሲነጻጸር የጋብቻ ምዝገባ በ14% መቀነሱንና የፍቺ ምዝገባ በ44.5% መጨመሩ ተገለጸ። ለዚህ ደግሞ የአንበሳውን ድርሻ የሚወጣው የኑሮ ውድነቱ ነው ብንል ሐሰት አይሆንብንም። ግን ደግሞ የፍቺ መጨመሩ ምን ይባላል? ከአንዱ ሁለት መሆኑ አይሻልም? ለካ ወደ ትዳር ሲመጣ ከሁለት ወደ አንድ ነው። ገና ሽንኩርትና ሽሮ ከዚህ በላይ ከተወደደ ያገባ የሚለው ቃል በድሮ ጊዜ እያልን የምንሰማው ታሪክ አዘል ንግግር ይሆናል። ከዚህ የምንረዳው የኑሮ መርከስ ለፍቅር ትልቁ ግብዓት መሆኑን ነው። ያው የኤጀንሲው የሲቪል ምዝገባ መረጃና ማስረጃ ዳይሬክቶሬት ዳይሬክተር ወይዘሮ ቤተልሔም ታደሰ እንደገለጹት ምዝገባው በባህል ወይንም በሃይማኖት የጋብቻ ስነስርዓት ፈጽመው ወደ ኤጀንሲው ጽህፈት ቤት ቀርበው ያላስመዘገቡትን የማያካትት መሆኑን ተናግረዋል። ትዳር ግን ትልቅ ተቋም በመሆኑ ትኩረት ተሰጥቶት ሊሰራበት ይገባል። የጋብቻ ምዝገባን አለመፈለግና አንድ ላይ መኖር የአደባባይ ሚስጥር ነው ለኮንዶሚኒየም ቤት ፈላጊዎች። ከስም ውጭ ግን በትክክል የሚፋቱ ማለትም ባለመግባባት የሚፋቱም በዝተዋል። ይህም የተፈጠረው ሶሻል ሚዲያ ላይ የሚታዩትን ተቀነጫጭበው የሚታዩ የጥንድ ቪዲዮዎች ከማየት በጣም ብዙ ነገር የጎደለው ትዳር እንዳለው መስሎ እንዲሰማቸው ሆኖ ወደ ፍቺ መሯሯጥ ነው። መቼም እስክስታ እንኳን በቅጡ ማትችል ሚስቱን እስኪ ራፕ አድርጊልኝ ሲላት ራሱ ይጣላሉ። ከዛም ደግሞ ፎሎወር ለማግኘትና ገነው ለመውጣት ሲሉ የፈረንጆቹን ፍልስፍና ምንም ሳይቀንሱ ፌሚኒስት ነን ብለው ለባሏ ምግብ የምትሰራ ሴትን ለጠላቷ እንደምታበስል አድርገው ያሳስበታል። አስቡ። ከዛ ደግሞ ጭራሽ ልብሱን ካጠበችና ጉድ ነው፣ ትልቅ ጥፋት እንዳጠፋች ሁሉ ነው የሚያሸማቅቃት። ታዲያ እንዴት አይፋቱ? ይሄ ምን ማለት ነው? ምንም አይነት ስልጣኔ ከባህልና ማንነት ጋር ሳይነጻጸር ሲመጣ ችግሩ ይሄ ነው። ኬንያ አፍሪካውያን ያለ ቪዛ በግዛቷ መንቀሳቀስ እንዲችሉ ልትፈቅድ መሆኑን የኬንያው ፕሬዚዳንት ዊሊያም ሩቶ ገለጹ። ፕሬዚዳንቱ ይህንን ያሉት በኮንጎ ብራዛቪል በተካሄደው የሶስቱ ተፋሰስ ሀገራት የአየር ንብረት ለውጥ ኮንፈረንስ ላይ ባደረጉት ንግግር ነው። ኬንያ እማማ ኬንያ ልትባል ነው። ኬንያ እንደ አፍሪካዊ ለአፍሪካዊ በሯን የከፈተች የመጀመሪያዋ ሀገር ያደርጋታል። የሁላችንም እናት ኬንያ። ቤታችሁ ስጠሩት ጫማውን ሶፋ ላይ ሰቅሎ እንደሚያስጨንቃችሁ አይነት ሰው ግን እንዳይሆንባችሁ ያው እንመኝላችኋለን። አየር መንገዶች ደግሞ በነፃ ማንሸራሸር ብትጀምሩ ሁላችንም ኬንያዊ ሆነን እናርፈው ነበረ። ሁሉ ያው መኪና ርካሽ አለ እዛ ሲባል ስለሰማው። የብዙ ሰው ጸሎት ግን ደቡብ አፍሪካም እንደዚህ እንድትል ነበረ። ኬንያ መሆኗን ሲያውቅ ኬንያ ግን ምንድን ነው እንደዚህ ለስደተኛ ራስን ማጋለጥ ማለቱም አይቀርም። ፕሬዚዳንቱ በንግግራቸው ኬንያ ይህንን የወሰነችው ከአፍሪካ ሀገራት ጋር ያላትን የንግድ ልውውጥ ለማሳደግ በማሰብ መሆኑም ተገልጿል። ዋው ኬንያ! ኬንያ መሄድ ሐዋሳ ወይም ጅማ እንደመሄድ ትኬት መቁረጥ ብቻ ሊሆን ነው ማለት ነው። ፎቶ ተነስተው ግን ኬንያ ሞምባሳ ብለው የለጠፉ ሰዎች አሁን ነው ሞራላቸው የሚነካው። ያሁኑ የደከሙለት ቪዛ አሁን ቢሆን በሞያሌ አድርገው ፓስፖርት ብቻ አሳይተው የሚያልፉት ነበር። በ24 ወደ ኬንያ ለመጓዝ የሚያስቡ አፍሪካውያን ዜጎች ቪዛ አያስፈልጋቸውም ብለዋል ፕሬዚዳንቱ ዊሊያም ሩቶ። በ2024 እኛም ብዙ እቅዶች አሉን።
ግን ቀዳቹ ኬንያ መግባት አይመስለኝም አይደል እንዴ? ኬንያን ድልድይ ያደረገን ወደ ደቡብ አፍሪካ ለመሻገር ነው እንጂ ኬንያ ግን የአፍሪካ መዲናነታችንን ለመንጠቅ ደፋ ቀና ያያለች አይመስላችሁም? ምን ማለት ነው? ሁላችሁም አፍሪካውያን ያለምንም ቪዛ ወደኔ መምጣት ትችላላችሁ ማለት። በአትሌቲክሱ የነፈግናትን ሜዳሊያዎች በአፍሪካ ህብረት ስብሰባ ልታገኝ ሳታሴር አትቀርም። ወይም ደግሞ የአፍሪካዋ ትልቋ መገናኛ የመሆን ሀሳብ አላት ማለት ነው። ሀሳቧ እንደዛ ከሆነ ይሄ ለመላው አፍሪካውያን ብቻ ሳይሆን ለመላው ኪሳ አውላቂያንም የተመቻቸው ሁኔታ የሚፈጥር ድል ነው። ሳምሰንግ ኩባንያ በሳተላይት የሚሰራ ስልክ እንደሚሰራ ገለጸ። ሳምሰንግ S24 የተሰኘ አዲስ ምርት በወራት ውስጥ ለገበያ ይቀርባል ተብሏል። አሁን 5G ገርመሃል? እኛ እኮ የሳተላይት ስልክ ተጠቃሚ ነን። የምንልበት ጊዜ ደግሞ ቀርቧል። ሳተላይታችን ስራ ያቆመብን ሀገራትስ ግን የዚህ ተጠቃሚ እንደምንሆን አረጋግጡልን። ሳምሰንግ ግን ምንም ብትሰራ ህዝቡ የሚፈልገው አይፎን መሆኑ ነው የሚያሳዝነው። ግን እኛ ነገር አይገርማችሁ? በሳፋሪ ኮምስ ካርድ ኔትወርክ ስንገረም እነሱ ደግሞ የት እንደሄዱ ተመልከቱ። ይህ አዲስ ስልክ ከዚህ በፊት አፕል እና ህዋዌ ኩባንያዎች የተመረቱና ለገበያ የቀረቡ የሳተላይት ስልኮች ጋር ተመሳሳይ ይሆናል ተብሏል። እንግዲህ ከሰማይ በታች አዲስ ነገር የለም የተባለው ዝም ተብሎ አይደለም። ከሰማይ በታች አዲስ ነገር የለም። የደቡብ ኮሪያው ሳምሰንግ ከነዚህ ኤሌክትሮኒክስ አምራች ኩባንያዎች ጋር ለመፎካከር ነው አዲስ ስሪት ስልኩን በይፋ የሚያስተዋውቀው። ሰሜን ኮሪያ በሚሳኤል የምታስጨንቃት ደቡብ ኮሪያ የድንጋጤ አጸፋዋን የምትመልሰው ሳምሰንግ ስልኮችን በማምረት ነው። ችግርና ሰቀቀን ያስተምራል ምንለው ዝም ብለን አይደለም። ምናልባት አንድ የተባረከ ልጅ ከደቡብ ኮሪያ ከተገኘ በዚህ ስልኩ የሰሜን ኮሪያን የሚሳኤል ቴክኖሎጂን አጨናግፎ ለሀገሪቱ ሰላሟን ሊመልስ ይችላል። የአምስተኛው ትውልድ ወይም 5G ኔትወርክ አገልግሎት መስጠት የሚያስችል ቴክኖሎጂ ይገጠምለታል የተባለው ይሄ ስልክ ደንበኞች ያለምንም ከልካይነት መልእክት መላክና መደዋወል እንደሚያስችልም ተገልጿል። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ከጄሪ ጋር መልካም ቆይታ። ዛሬ ጥቅምት 20 ወይም ኦክቶበር 31 ከሚከበሩ የአዘቦት በዓላት ውስጥ አንዱ የሆነው የአስማት ቀን ወይም ማጂክ ዴይ ነው። ይህ ሙሉ ሳምንት የማጂክ ትሪቶችን በየቦታው ለማክበር የተዘጋጀ ነው። ይህ ማለት በሱዳን በየቀኑ ልናያቸው የምንችላቸውን ድርጊቶች ነው ኦክቶበር 31 ላይ የምናያቸው። ስለዚህ እዚህ ቀን አምባሳደር እንደኔ ከአፍሪማ መውጣት ያለበት አይመስለኝም። ምክንያቱም አፍሪካ ለአስማት ያላት ቦታ እጅግ አስደናቂ ነው። ለምሳሌ 3 ነጥብ ለማግኘት ለሚደረግ እግር ኳስ ጨዋታ ያለምንም ፍራቻ አስማታቸውን ሲጠቀሙ ማየት የተለመደ ነው። ዓለም ዋንጫ ላይ ሳይቀር እኮ አስደግመን ሄደን ስናገባ የምንሳለም ድንቅ ፍጡር ነን። በዚህ ቀን አስማተኞችና ረዳቶቻቸው በርካታ የተለያዩ ድርጊቶችን ማድረግና ጥንቸሎቻቸውን ከኮፍያ በማውጣት የሚያከብሩት ቀን ነው። አስማት የመነጨው በጥንቷ ግብጽ ነበር። አባይን እስከ ዛሬ ለመገደብ ምን እንደጋረደብን አሁን ገና ነው የገባኝ። አይ ግብጽ! በ19ኛው ክፍለ ዘመን አጋማሽ ላይ አስማታዊ ትርኢቶች አስደሳች የሆኑ ማህበራዊ ዝግጅቶች ሲሆኑ አስማታዊውን ትርኢት ያስተዳድሩ የነበሩት እንደነ ሃሪ ሁድኒ ካሉ በ1926 ሲሞቱ ከዛን ጊዜ ጀምሮ በእሳቸው ሞት ቀን ይሄ ቀን መከበር ተጀምሯል። እንዲሁ እንደ እውቀት ለማወቅ እንጂ ቀኑ ከኛ ባህልና እምነት ጋር የሚሄድ አይደለም። ሌላው በዚህ ቀን የሚከበረው የአዘቦት በዓል የዓለም የቁጠባ ቀን ነው። በዓሉ ለወደፊት የመቆጠብ አስፈላጊነትን የሚያሳይ ሲሆን አንድ ሰው ለመቆጠብ የሚያስፈልጉት ብዙ ምክንያቶች አሉ። ለጡረታ፣ ለትምህርት፣ ለግዢ፣ ለጋብቻ፣ ለፍቺ ወዘተ። በተጨማሪም ላልተጠበቁ ሁኔታዎች መዘጋጀትና መቆጠብ ጥሩ ነው። ምንም እንኳን እስካሁን ለገንዘብ ምንም እቅድ ባይኖሮትም በአንዳንድ ሁኔታዎችና ድንገተኛ አሳዛኝ ሁኔታዎችን ለማሸነፍ ስለሚረዳ ቁጠባ ህይወትን አድን ነው ማለት እንችላለን። የባንክ ማስታወቂያ እየሰራው የመሰለኝ ለምንድን? ብቻ ቁጠባ ጠቃሚ ነው ለማለት ነው። የዓለም ቁጠባ ቀን ኦክቶበር 31 በ1924 ሚላን ውስጥ በተካሄደው የመጀመሪያው ዓለም አቀፍ የቁጠባ ኮንግረስ ላይ ነው የተጀመረው። ቀኑን በዓለም አቀፍ ደረጃ የቁጠባ ቀን ብሎ የሰየመው ጣሊያናዊ ፕሮፌሰር ፊሊፕ ራቪዛ ነው። እንደኔ ግን ስለ ቁጠባ በማስተማር ንግድ ባንክ ይበልጣቸዋል ብዬ ነው የማስበው። ቁጠባ በጣም ከፍተኛ ቦታ እያገኘ የመጣው እንግዲህ ከሁለተኛው የዓለም ጦርነት በኋላ ነው። ሰው ከስተቱ ሲማር ነው ደስ የሚለው። እኛ ግን ምን ሆነን ነው? ማለቴ ለሶስተኛው የዓለም ጦርነት ደፋ ቀና እያልን ያለ ነው። ብቻ አሁን እስኪ ቁጠባን ካለን በመጀመር ቀናችንን እንጀምርላለሁ።
ይሄንንም ቀን በማስመልከት በቁጣባ አንቱ የተባለውን ሳሚን እዚህ ጋብዘንላችኋል ወደ ኢንተርቪው እንለፍ። ዛሬ በሄራዊ የቁጣባ ቀን መሆኑን ተከትሎ በቁጣባ ሚደርስበት የለም የተባለለትን ሳሚን እዚህ ጋብዘንላችኋል። ሳሚን እንኳን ደህና መጣ። እሺ ሳሚ፣ ከሌለ ጊዜ ላይ አጣበህ እኛን ለማግኘት እዚህ ድረስ ስለመጣህ ከልብ እናመሰግናለን። ምንድን ነው ችግር አለ እንዴ? አይ ቃላት እየቆጠብኩ ነው። በነገራችን ላይ ቃላት ስናወጣ ብዙ የምናጠፈው ካሎሪና ጡንቻ አለን፣ እነሱን እየቆጠብኩ ስለሆነ ነው። በጣም ይገርማል። ግን ዛሬ እዚህ የጠራንህ ስለ ቁጠባ ያለህን አመለካከት እንድታስረዳን ስለሆነ ያው የግድ ፈቃደኛ ከሆንክ ትንሽ ካሎሪ ልናቃጥልብህ እንፈልጋለን። እሺ አቶ ሳሚ፣ ቁጠባን እንዴት ልጀምር ቻልክ? ይገርምሻል፣ ሜሲ ኳስ መጫወትን ከፈጣሪ እንዳገኘው እኔም ቁጠባን ከፈጣሪ ነው የተሰጠኝ። ስወለድ ራሱ ይገርምሻል ቤት ውስጥ ነው። እሱ ታዲያ ከቁጠባ ጋር ምን ያገናኘዋል? ሆስፒታል ብወለድ ቤተሰቦች የሚያወጡትን ሂሳብ አስቢና ምን ያህል ገንዘብ እንዳስቀረውላቸው አስቢው። ገባኝ። እሺ ቁጠባ ምን ያክል አስፈላጊ ነው ትላለህ? መሰረታዊ ነገሮች የሚባሉት ለምሳሌ መጠለያ፣ ምግብና ኢንተርኔት ውስጥ አራተኛ መካተት ያለበት ቁጠባ ነው እላለሁ። ኢንተርኔት ያልከው ልብስ ለማለብ ብለህ ነው አይደል? አይ ልብስም አሁን ወጥቷል እኮ ሰው ራቁቱን አይደለ እንደ ሶሻል ሚዲያ ላይ የሚውለው። ስለዚህ መሰረታዊ ነገር ኢንተርኔት ነው። እኔ በዚህ አልስማማም እኮ። አሁን ልብስ አጣው ብሎ ዲፕሬሽን ላይ የገባ ሰው አይተሽ ታውቂያለሽ? ኢንተርኔት ቢጠፋ ግን በቃ ይሄን ወጣት ታይዋለሽ ሰልፍ በሰልፍ ሲያደርገው ከተማው። እሺ ካልክ እስኪ በቁጠባ ያገኙት ነገር ምንድን ነው? በህይወት አለ ማለቴ በመቆጠቡት ቤት ወይ መኪና ለማለት ነበር። እና አሁን በአንደኛው ክፍለ ዘመን በህይወት መኖር ራሱ ትጋት አይጠይቅም? እና በቁጠባ ያገኙት እሱን ብቻ ነው? እሱማ ትንሽ ጥሪትም ቢሆን አግኝቻለሁ እኮ። ምን ምን? አይ ጥሪት አይነገርም፣ ሟርተኛ ነው የሚጠራው። እሺ ወጣቱ ለመቆጠብ ምን ማድረግ አለበት ይላሉ? በመጀመሪያ ከቤተሰቦቹ ቤት ባይወጣ ላሉ። ሲቀጥል በተቻለ መጠን ዳይት በሚል ምክንያት ምግብ መቀነስና ወጪ ከሚያስወጡ ሰልፎች መቆጠብ አለበት። ሰልፍ? አዎ የታክሲ ሰልፍ ቆሞ ጊዜውንም ገንዘቡንም ከሚበላ በእግሩ ቢሄድ፣ ሸማቾች ከሚሰለፍ ሻይ መጠጣት ቢያቆም፣ ባንክ በየጊዜው ከሚሰለፍ ገንዘብ ማውጣት ቢያቆም፣ በቃ በአንድ ድንጋይ ሁለት ወፍ ማለት ነው። ከባድ ነው ብቻ ግን ስለሰጠህን ጊዜ ከልብ እናመሰግናለን። ተመልካቾቻችን የነበረን ቆይታ አብቅቷል። ዛሬ እቴ ትመጣለች። ለምን? ምን አደረግኩ? ማለቴ ምን ብለሻት ነው የምትመጣው? ምንም አላደረክም አትፍራ። እሷ የምትመጣው ከከተማ ወጣ ብለን እንድንዝናና ፈልጋ ነው። እኔ ደግሞ እኮ እንደ ባለፈው ተናዳብኝ ልትጮህ እየመጣች መስሎኝ እኮ ነው። ለማንኛውም ሁሉንም ነገር በእኔ ጣዩ። እሺ ምን ልታደርግ ነው? ኧረ ምንም አላደርግም፣ እህትሽን እንዴት እንደማዝናናት እያሰብኩበት ነው። እሷን ለማስደሰት ብለህ ምንም ነገር አታደርግ፣ ብቻ አንተ ራስህን ሁነህ ጠብቃት። ኧረ ምንም ላደርግ አይደለም። ምን አስበህ ነው? አይ አይ ምንም እያሰብኩ አይደለም። እሺ በቃ እየመጣሽ ነው፣ እንዘጋጃች። ይህ ልጅ አይመጣም እንዴ? ቆየቁ። አረ ይመጣል እህቴ፣ የእኔ ፍቅር ቤብ። ወይዬ መጣሁ፣ ሁለት ደቂቃ ብቻ። ይቅርታ እሺ እህቴ፣ ትንሽ ነርቨስ ስለሆነ ነው። አሁንም ይፈራኛል እንዴ መሰለኝ። እንደዚህ ለብሰህ ነው የምትሄደው? አይ አይደለም፣ ከመሄዳችን በፊት አንድ አጠር ያለ ዝግጅት አለች፣ ለዛ ነው ቤብ።
አይዞሽ አይዞሽ ፈርታ እኮ ነው ትንሽ ናት አታስጨንቂ አሳየንስ ያው እንግዲህ ዛሬ እንደምታውቁት ዓለም አቀፍ የማጂሻን ቀን ነው ጠንቋይ ማለት ነው አይ አይደለም የኔ ማጂክ ነው ያው ባጭሩ ትሪክ ለትዩ ትችያለሽ ትሪክ ቆይ ቢቀርብስ ተይ አሳየንስ አይዞሽ አይዞሽ ፍሪ እሺ አሁን ልጀምር ነው ልጀምር እሺ ያባትሽ ስም አለማየሁ ነው አይደል? አዎ አለማየሁ ነው አለማየሁ ከዚህ በፊት ያባትሽ ስም አለማየሁ መሆኑን ነግረሽን ታውቂያለሽ? ያማሃል እንዴ? የሚስተህት እኮ ነኝ። እሺ ሌላ ሌላ አንዴ አይኔን እንሺ በደም በደም ተመልከች። የምትወጂው ልጅ ስም ናቲ ነው አይደል? እየወደድሽው አፍንጫሽ ላሽ ብሎ ከሄደ አመት ሊሞላው ነው። ተሳሳትኩ? ሚስተር እኮ ነኝ ነገርኩ። ለጠየኳችሁ ጥያቄ መልስ እንጂ ምክንያት አልፈልግም። አለበለዚያ ማጂኩ አይሰራም። አሁን እንዴ? እሺ እሺ አንድ አንድ ብቻ የመጨረሻ አንድ አንድ ብቻ። አሁን ከዚህ ካርታ ውስጥ የፈለግሽው መርጠሽ ትስበያለሽ። ደስ ያለሽ መርጠሽ ማለት ነው። እሺ ላይም ማሳያት ግሪሎ እስቲ መልሸት አሁን የሳብሹን ካርታ በርግጠኝነት ላልነግርሽ ይችላል ግን ካርታውን ያሳበሽ ልጅ የምትወጂው ናቲ ቢሆን ኖሮ ደስ ይልሽ ነበር አይደል ከሌት ፕሮግራም ይህን ይመስል ነበር። አብራናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።